ሁላችሁም እንኳን ደህና መጣችሁ። እስቲ እንኳን ደህና መጣችሁ በሏችሁ። ከፊትም ፓስተሮች አሉ፣ አገልጋዮች አሉ፣ አብረው የመጡ በጣም የተባረከ ፓስተርና አፖስትልን ወደዚህ ጠራዋለሁ። ሁላችንም በጭብጨባ እንቀበለዋለን። እግዚአብሔር ይባረክ። ሁላችን አንድ እጆቻችን ሐንሳ አደረውና ከነል አለና እጆቻችን አንድ እናነሳለን። ታንክ ዩ ስክነዝ ጎይታ ክብርና አቦ ተመስ ጌታ ክብርን ሰጠው። እስኪ ተመስገነን ስለ ጸንሐ ጊዜ፣ ስለ ቆየን ጊዜ፣ ስለዚህ ቤተክርስቲያን፣ ስለዚህ ቤተክርስቲያን፣ ስለ አገልግሎት፣ ስለ አገልግሎት እና አምላክ ክብርና አቦ ስለ እግዚአብሔር ክብርን ሰጠው። ኦ ታንክ ዩ ዘላለማው እግዚአብሔር አምላክ ነመስክነካ ዘላለማ አምላክ እናመሰግናለን። ሁሉ ክብርና አኻ ይሁን። ሁሉ ክብር ለአንተ ይሁን። አማከልና ስለዘለኻ በመካከላችን ስለ ተመስገን ተመስገን። ሎም ማልቲ ዛሬ ቀን ተዛረቦ ነገር ስለዘለ የምትናገረ ነገር ስለ ጌታ ኢየሱስ ክርስቶስ ጌታ በኢየሱስ አሜን አሜን። ቁጥር እሺ ተፈቅደልኛል። እንግዲህ ያልኩት አማርኛ መናገር ስለምችል ችግር አይኖረኝም። አትሊስት አስተካክሎ ይሰማሉ ነው። ጌታ ይመስገን። በጣም በጣም ደስ ብሎኛል። ትላንት ከእግዚአብሔር ሰው ጋር ስነጋገር ደስ ያለኝ ሲነግረኝ እዛ ቸርችማ መምጣትም አለብኝ። ናቱ ለረጅም ዓመታት ዋጋ ያስከፈለን የእምነት የመንፈስ የጸጋ አስተምሮቶች በዚህ በኢትዮጵያ ሀገር በተለይ በአዲስ አበባ ከተማ በጣም በጥቂት ስፍራ ስለሚገኝ በሌላም አገልግለናልና እዚህማ መገኘት አለ ትክክለኛ ቤቴ ነው ያልኩት። እዚህማ መገኘት አለብኝ ነው ያልኩትና በጣም ደስ ብሎኛል እናንተን ማየቴ። የእግዚአብሔር ሰውን አመለከተዋለሁ በቲቪ ብዙ ጊዜ፣ በተለይ ሬማና ሌጎስ የምትል መጽሐፍ አንብቤያለሁ እና በጣም ነው የተነካው አስተምሮቶቹና በጣም ደስ ብሎኛል። በዚህ አጋጣሚ እዚህ ቦታ ላይ መገኘቴ ለእግዚአብሔር ክብር ሰጠዋለሁ። ሳየው በጣም ኢምፕረስ ካረገኝ ደግሞ ባለፈው አይ ቲንክ 10 about half an hour ከግማሽ ሰዓት በፊት ያየሁት አዲሱ ቸርች ይጎበኘኝ ነበርና እንባ እንባ ነው የመጣኝ። ስትራክቸሩ ራሱ አቀማመጡ የቸርቹ አቀማመጥ ስትራክቸሩ ይሆን ብሎ የተሰራ መንፈሳዊ ነገር ነው እና በጣም ደስ ብሎኛል። ብቻ ከተማዊቱ ላይ ትገዛላችሁ። አሜን። ትገዛላችሁ ትገዛላችሁ። ዛሬ ልስ ብሎኛልና መጽሐፍ አንድ ጊዜ ከሩቅ አገር የመጣች ነበረች። የጥበብ መገለጥ ፈልጋ ወደ ሰሎሞን ስትመጣ ያለችው ንግስቱ ምንድነች? ባንተ ስር የሚማሩ ካንተ ስር የሚመገቡ ካንተ አብረው የሚያገለግሉ ሳይሆን የሚገለገሉ ነው። እስኪ ብሎ አብረው የሚያገለግሉ ሳይሆን የሚገለገሉ ነው ያለች። የሚገለገሉ ነው ያለች። ወዚህ ጊዜኛ ብዙ ነገር ነው የምለውና አብረው የሚያገለግሉ ሰዎች የሚገለገሉ ሰዎች ብፁዓን ናቸው ነው። እስኪ አንድ ሰው እዚህ ጉባኤ በተለይ እዚህ ቸርች የሚገለገል የሚማር ሰው ብፁዕ ነኝ በልጮህ ብላችሁ። ብዙ ጊዜ መጽሐፍ ሲናገር አንደኛ ጢሞቴዎስ 5:17 ለሚያስተምራችሁ እስኪ በሉ ለሚያስተምራችሁ እጥፍ ክብር ይገባችኋል። እጥፍ ክብር ይገባችኋል። ክብሩ ማን ምን ነው ነው ገላትያ 6:6 ምን ይላል? ለሚያስተምራችሁ ካላችሁ ምድራዊ ነገር ከሰራችሁት ከያዛችሁት ነገር ታካፍሉታላችሁ አይደል? መካ ለሚያስተምራችሁ ነው ያለው እንጂ ለሚተነበይላችሁ አላለ። ለዋውጠውናል። በደም ነው የለወጥነው። ስንት ነገር ለወጥን መሰላችሁ? ጽሁፍ የማይለው እኛ ባህላችን የለወጠው ነው። ለሚደክሙ ካለ በኋላ ለደክሞ ለሚያስተምራችሁ ማስተማር ብዙ ነገር ይጠበቅብሃል። ማጥናት ቨርስ ባይ ቨርስ ትሄድበት ታጠናዋለህ፣ ቼክ ታደርገዋለህ፣ እንዳሳሳት ትፈራለህ። እንዴት ነው ኢንካሬጅ ማድረጋቸው ብለህ ታስባለህ። መተንበይ ውሸቱም ትክክሉም እንዳው ትለዋለህ። ዝም ብለህ ሆነ ይሁን ብለህ ነው የምትለው። የሆነች ትክክል ትንቢትም ቢሆን አናፋና ወር በልሳን ከጸለይክ ይመጣል አልትለዋለህ። ተጨረሰ። ማስተማር ግን ጥናት ነው። በጣም ዲቮትድ መሆን አለበት። ለዚህ ነው ብዙ አስተማሪዎች ማታገኙ። ሆነ ተገልጠልኛል ብሎ 10 ደቂቃ እናገራለን ተጨረሰ።
አስተማር ከባድ ነው። ብዙዎች እንዲያስተምሩ ጠይቆኛል። ባይ ዘ ወይ ወደ እግዚአብሔር ቃል ከማለፌ በፊት 20 አይ ቲንክ አማርኛ ይስማል። ላለፉት 27 አመት ነው ያገለገልኩት በእግዚአብሔር ምህረት። በብዙ ነገር አልፍ ያለው 27 አመት ማለት እንዳለው ብዙ ቻሌንጅ አለበት በተለይ በእኛ ምድር እና 27 አመት ሳገለግል ብዙ ነገር ሆኗል። አንደኛ ቆሮንቶስ 15 ቁጥር 10 እንዳለው ሐዋርያ ጳውሎስ ግን ያለሁት አሁንም ያለሁት በእግዚአብሔር ጸጋ ነው እና በጣም ሰርቻለሁ የሰራሁትም በእግዚአብሔር ጸጋ ነው አለና ብዙ ሆኗል። ኬብሮን ኢንተርናሽናል አፖስቶሊክ የሚል ትልቁ ቸርች ፋክት የአውሮፓ ትልቁ ቸርች ነው። በስዊድን አለ ስዊድን ሀገር እና ብራንቾች አሉ የተለያየ ሀገሮችና ከተሞች ብራንቾች አሉት። የሶስት አመት ባይብል ስኩል አለን። አንድ አመት ሰርቲፊኬት እናስተመረቃለን። አንድ አመት ዲፕሎማ አንድ አመት ዲግሪ ዲቮሽናል ሜሴጅስ 12 እስከ 15 አርስት ያዙ በየወሩ እናወጣለን። አሁን 30 ፓርት ደርሰዋል ማለት ነው። 30 መጽሐፍ ሆነዋል ማለት ነው። በየወሩ እናወጣለን። በጣም የሚጠቅሙ ድንቅ ድንቅ መጽሐፍቶች 10 መጽሐፍ ጽፌያለሁ እና ለሚመጣው ሌጋሲ ነው። 74 መጽሐፍ በመስመር ላይ ያለ እንዲጻፍና ይሄም ሌጋሲ ነው። አያችሁ ረጅም አመት ስለመጣን ሌጋሲ ነው። በብዙ ድካም ያለፍንበት ተሞክሮ ያለው ነውና ሞር ፎከሳችን በመገለጥ በትንቢት what you call deliverance እናገለግላለን። የኛ ፎከስ ግን አስተምሮት ላይ ነው። እምናምነው ይሄ ነው። ኢየሱስ ክርስቶስ መጽሐፍ ላይ ስናጠናው 43 ጊዜ አስተምሯል፣ 19 ጊዜ ሰብከዋል፣ 6 ጊዜ ደግሞ አስተመረና አስተብሰበከ ማን ይላል። ስለዚህ ከሰበከ ይልቅ እጥፍ አስተምሯል። ነብይ ይሉት ነበር just አልተቀበለውም። ያለው መምህርና ጌታ ተላላሽ አው መምህር ነኝ ነው ያለ እንዲሁ ልጅ እና ኒቆዲሞስ ሞቶ ያለው መምህር ሲለው yes ነው ያለው። እና ነገሩ ኒቆዲሞስ አንድ እኔ ሃይማኖት መምህር ነኝ አንተ ደግሞ የዘመኑ መምህር ነህ የመምህራን ግንኙነት ነው የምትሰለው። የሆነ የሁለት ሪሊጂየስ ሴንተር ጨዋታ ነው የምትሰለው። መጨረሻ እንዳልዳነ ነው የነገረው። ያ መሰረታው ነገር ማላለፍከው ሰው መንፈስ መሆን ካልገባ አንተ የእስራኤል መምህር ትባላለህ አለ። መሰረታው ነገር ማለት ያቺ ያላለፍካት እንዴት መምህር ትባላለህ አለ። ወንናች ያለ ዛሬ የሆነ ነገር ይሆናል ብሎ ጫውብላች በጌታ የሆነ ነገር ይሆናል። በጣም እዚ ዳስዋ ይሄ እዚ መድረክ ላይ መምጣት የፈለኩ ለዚ ነው። ገና ሰላጋለግል ህዝቡ ሲለቀቅ አው ተሰርቶበታል ማለት ነው። የሆነ ጊዜ የሆነ ዘመን ይሄ መድረክ ተሰርቶበታል። ረጅም ጊዜ ሳየው አትሞስፌር ነው ማየው። አንድ ቃል ሳልናገር ሳልጀምር እንዲሁ ከያዛችሁት አትሞስፌር ላይ የተሰራ ስራ አለ። ረጅም ጊዜ በቃል የተሰራ አለ የምታውቁት ለቀቅ ያለ ነው። መጽሐፉ ሲናገር ዛሬ ትልቅ ትንሽ ነገር እናገርና ከዛ ወደ መጽሐፉ ወይ ደግሞ ትክክለኛው ትምህርት አልፋለሁ። ብዙ ጊዜ ማስተምራት ትምህርት አለች አንድ ከኔ ጋር አለና እሷን በልልኝ አለኝ። ብዙ ጊዜ አርእስትም ሰጠው የሰሜን ኮሪያ የመፍራቷ ሚስጥር ብዬ ማስተምረው አለ ትምህርት። እስኪ ሰሜን ኮሪያ በሉጫ ብላች ምንም ያረገችው ነገር የለም ግን አገሮች ቢፈሩባት ሚስጥር ትልቅ የጦር ዕቃ አለኝ ነው የምትለው። ያየነው ነገር የለም ካስፈለገ ፈነደዋለሁ ትላለች። እና ሪስፔክት ነው የሚያርጋት። መቼን ተደበቀ ያቆ ሳተላይት ቤት የት እንዳለ ማይታወቅ ብቻ ካስ አሁን የሰራው ደሞ ትላለች። መጽሐፍ ሲናገርን ሰይጣን ለምን ነው ፈራችሁ በየሳስብ ሁለተኛ ቆሮንቶስ 10ኛ ምዕራፍ ቁጥር 5 የስክትውላችን እንደዚህ ብሎ ሰይጣን ከእግዚአብሔር ዕውቀት ስክበሉ የሚጻረር የተመሸገ ምሽግ ለማፍረስ ጉልበት ያለው የጦር ዕቃ አለን። ስለዚህ ሰይጣን ለምን ነው የሚፈራችሁ ብላችሁ ስታስቡ የሆነ የጦር ዕቃ እንዳላችሁ ይገባዋል። እጎን ያለን ያልፈነዳ የሆነ የጠረቀ አለኝ ወለ ጨብላች የሆነ ያልተፈታ ቦምብ ነገ አለ ወለ
ለቀቅ ሳርገው ወሉ ጮብላሽ አንተ ሰው አሜን ይበል በጌታ በኢየሱስ ቦምብ አይደለም እንሰጣችሁ እንዴት ነው የምትፈቱት ነው እናስተምራችሁ ሰጪው እግዚአብሔር ነው እንዴት ነው የሚፈታው እናስተምረው እኛ ነን ለዛሬ አንድ ከእግዚአብሔር እንደተማራችሁ ማቃችሁ መጽሐፍ ትንቢት ኢሳይያስ 54 ቁጥር 13 ልጆችሽ እስክበሉ ከእግዚአብሔር ይማራሉ አይልም የተማሩ እስክበሉ ጮብላችሁ ለምን ካላችሁ በጽድቅ ትቆሚያለሽ እስክበሉ ጽድቅ እንደተማሩ የሚታወቀበት መንገድ አለ ፍርሃት አይሰለጥንም በእነሱ ኩነኔ አይሰለጥንም ድንጋጤ አይሰለጥንም ስለ ጽድቅ ስለተማሩ አሉ የተማሩ ናቸው አራተኛ ያለው ሰላማቸው የበዛ ነው አለ የምንጠቀምበት እንዲማር የሆነ ጉባኤ ሰሶስ ታስተምር ልጆችስ ከእግዚአብሔር የተማሩ ይሆናሉ ይላል እንደሱ የነሱ አይል መጽሐፍ ይለው ትንቢተ ኢሳይያስ 53 ስለ ኢየሱስ ስቅለት ሞትና ትንሳኤ ናገርና 54 መጥቶ ጽድቅ ይሰጣቸዋል ጽድቅ ከተማሩ በኋላ አለ የተማሩ መሆኑን መታቀው በፈተና ጊዜ ያልፋሉ በኩነኔ ሲፈተኑ በፍርሃት ሲፈተኑ በድንጋጤ ሲፈተኑ ያልፉታል መረጋጋጫው ነው እንደተማሩ ነው ያለው ሰላማቸው ይበዛ ይሆናል ነው Oh my God. ዛሬ አንድ በጣም ተላላቅ ምስጢሮች ከመናገረው ዛሬ እስኪ ጮህብላችሁ በልሳን የመጸለይ ምስጢር ወለ ጮህብላችሁ ለምን ነው ያያችሁ ወደ ዓለማችን ከመጣን ተላላቅ ሰዎች ምስጢራቸው መጨረሻ ዘመን በመጽሐፍ በኢንተርቪው መልክ ነው የሚናገሩ ለምሳሌ ክርስቲያን ሮናልዶ ስታዩት ጁስ ኢንተርቪው ሲደረግ ስለሱ ብዙ ኢምፕረስ ሆናለውና አጠነዋለው ሀፍ የሱ እድሜ በትሬኒንግ ነው ያሳለፈው 9 ሰዓት ጠዋት 9 ሰዓት ትሬኒንግ አለስባል 6 ሰዓት ዛለሱ እና አንድ ጊዜ በሙሉ የሱ ክለብ ጋበዛቸውና ለምግብ ሲመጡ አስቀድመን ግን አላችሁ አንድ ሰዓት ትሬኒንግ እናደርጋለን አላችሁ እንስካውን በተጨረሰ እድሜ ላይ 30 ከመናምን ሆኖ መቆየቶ ይኖ መቀስቀስ በነበረበት ሰዓት እየጋለ ነው ብለው ሪፖርት ያቀርቡታል አልተማረም በአለም ግን ስለ ጥናት አንድ ሳብጀክት አለ ክርስቲያን ሮናልዶ የሚል ሳብጀክት ጥናት ቆመቱ አራማሞሪ ጥናት አልተማረም ግን ሳብጀክት ነው ባዚ ጋታያ ሆረ ጳውሎስ እናየው ደሞ ሚስጥርክ ምንድነው ብሎ ተጠየቀ አንድ ጊዜ ሚስጥርም ነው ስለ ብዙ ጊዜ የምታሳልፈው እንዴት ነው ስትሉት እዛው አንደኛ ቆሮንቶስ 14 ቁጥር 18 ከሁላችሁ ይልቅ አለ አብዝቼ ብዙ ዘመን በልሳን ነው መጸልይዋል ይጋዳ ያፋሳታ ያባራታሳ እስከ አንድ ሰው ኤፕራሳታ ያባራሳ ከሁላችሁ ይልቅ ከሁላችሁ ይልቅ አንድ ሰው ብዙ በልሳን እንደሚጸልይ የምታውቁት ኖርማሊ ልሳኑ የተፈታታ ነው ደረቅረቅረቅ ያለ አይደለም ለቃሉ ጉልበት ዝም ብሎ ነው አየር ላይ የሚቀበለው የሆነ ሊጸልይ ይፈልጋል መንፈሳው ነገር ይናገራል አው አንድ ሰው አሜን ይበል በጌታ በኢየሱስ ኦኬ ጋት ባይስስ ቁጥር 1 በልሳን ስንጸልይ የሚሆነው ነገር አንደኛ ቆሮንቶስ 14 ቁጥር 4 ቁጥር 2 ሲናገር በልሳን የሚጸልይ እስከ ወልጮ ብላችሁ እንደገና ምስጢር ሳይሆን ምስጢራት ይናገራል ሰይጣን አይሰማውም ራሱም አይገባውም የሆነ ምስጢራት ግን ይናገራል ሰይጣን ስለማይሰማው በልሳን መጸለይ ማለት ሰይጣንን በቁም መሸጥ ነው ለዚህ ነው ግራም ያጋባችሁ እኮ ምን ያላችሁ እንዳላችሁ አይገባውም አንድ ጊዜ አንድ አጋንስና ስወጣው ምን አለኝ አንተ አለኝ ማስተማር ለምን አታቆምም ማለት ምን ስለ በተለይ አለኝ ስለ ልሳን የምትለው ነገር አቆማው እኛ እኮ ነን አላጋንት በየአባይተ ክርስቲያኑ በልሳን መጸለይ ያስፈልጋል አይደለም ብለን بنናስተምርኩ እኛ እንደናል እኛ እኮ መምህራን አሉናል ሰይጣን በሚስጥር እንደሚሰራ በደረሰበት ጊዜ እግዚአብሔር በሚስጥር ምትመቱበት መሳሪያ ነው የሰጣችሁ
የተኛውም ጠንቋይ የተኛውም ደጋሚ የተኛውም አጋን በየተኛውም ቦታ ምን እንደሚሰራ እናንተ ማያት አያስፈልግም መጠየቅም አያስፈልግም የተሰወረ መሳሪያ አላችሁ የሆነ ቦታ ሆናችሁ ቢያራ ሳታ ያራ ወይሳባታ ያባራ አንድ ሰው አሜን ይበል በጌታ በይ አንድ ሴት አንድ ጊዜ አንድ አጋን ተወጣላትና ጠንቋይ ነች እናቷ ስሙ አለች ከባህር በታች ነው ምን ተሰበሰበው አለች እና የኢየሱስ ስምን ስታነሱ አለች ወዲያው ስለምናቀው ራሳችን እና መልጣልን አለች አንችለው ማለች ስሙኝ እዚህ ጋር ይሄ ማይታወቅ ልሳን ስትጸልዩ ግን አለች ሰላም ነን ነው ምን ልለዋል ምንም ይሆን ነገር የለ በድንገት ከመካከላችን ግን የሆነ እሳት ይመጣና የሆነ ሰዎች ይወጣል አለች ስለዚህ በጉባኤያችን አንድ ነገር ጸደቃለች ምን በልሳን እንደማይጸልዩ ዝም እንዲሉ ምን ማድረግ ይገባናል ስንል አንድ ጠንቋይ ምን አለ አስተማሪዎች ለምናና ሰለጥን ማለት ከዛ ሄድንና ፓስተሮችን መነካካት ጀመርናል አረ ሰጠናቸዋል በእሁዱ ምን ብሎ አስተማር አለ በልሳን ቸርች እንዳጸልዩ አይፈቀዱ ብሎ አስተማር አለ ዛሬ ደግሞ እናፈርሰዋለን ኧረ አሜን ነው ግን ጎናቹ ያለ በልሳን አብስተ መጸለይ ይገባል ወላ በልሳን አብስተ መጸለይ ይገባል ስፍራ የለውም ስፍራ የለውም ጊዜ የለውም አንዳንድ ሰው የጸሎት ጊዜ ነው ብሎ ሁለት ሰዓት ሶስት ሰዓት ተጠብቃል በሌሊት ለሳለው ይላል ከዚህ እንዴት በመንገድ ላይ የሆነ እዚህ ያስገብተ በመንገድ ላይ ማቲያፎ ሳባታ ያካስ የካባታ ያባሳታ የማቶ ባባባባስ ያካታ የማማማማሳካታ አንድ ሰው አሜን ይበል በጌታ በይ አንድ ጊዜ ያስባለው ለምን ጊዜ ሚስጥር አደረገው በየሳስብ አስብ በነጋታው የሞት መንፈስ ይጠብቃል አራት ሰዎች ቤት መጥቶ ይገድልሃል ብሎ ከተረጎመለ አጸልይ ትተኛለህ ራስህ ነው የምትሞተው ስለዚህ እግዚአብሔር ሳይነግር ምን አለ ጸልይ ብቻል ሰጠ ሊብራሳ ታያ ባጋታ እስኪ ጮብላችሁ እንኳን ሚስጥር ሆነ ብሎ ጮብላችሁ ሰባት ልጆች አሉ ሰባት ልጆች ነገ ይሞታሉ ካል እንዴት ተመጸልዩ ስለዚህ ሆነ ልሳን ይሰጥና ሪቦላ ፋሳ ያሬ ለፋሳ ጋሳ አንድ ሰው አሜን ይበል በጌታ በየ አሜን ስለዚህ በልሳን የሚጸልይ በልጮ ብላች ሚስጥር ሳይሆን ሚስጥራት ይናገራል የእግዚአብሔር ፈቃድ በእኔ ላይ በምን እንዳገለግለው ነው ሚስጥር ነው ለእናንተ ጭስ በልሳን ጸልይ ግን ይመጣባል ማድረግ ያለበት ነገር ይመጣባል በሐሳብ መልክ ይመጣባል መሄድ ያለበት ስፍራ ማግኘት ያለበት ሰው መናገር የነበረ ቃላት መውጣት ያለበት ፕሮግራም በሐሳብ መልኩ ዳምሮ ይንቀሳቀሳል ይሆነ ይነቀስ አሜን ባል በጌታ በኢየሱስ አሜን ይቦ ሳታ ያ ካሳሳሳ ነገራችሁ ሚስጥራት ይናገራል እስኪ በልሳን የሚጸልይ በል እንግዲህ ሐዋርያ ጳውሎስ ሐዋርያ ሥራ ስታዩት ኖርማሊ ሐዋርያ ሥራ ስታዩት 19ኛው ምዕራፍ በጳውሎስ እጅ እስክበሉ ቁጥር 11 ተአምራት ሆነ አይደለም ለው ለየት ያለ ሁለተኛ ቆሮንቶስ 12 ከ1 እስከ 3 ከመጣን ሐዋርያ ጳውሎስ ሶስተኛ ሰማይ ሄደ ነው የሚል አይደል እንዴ ይሄ ሰው 14 መጽሐፍ ጻፈ በጣም ከባባድ መገለጦች ያስቀመጠ ያንተ ሚስጥር ምንድነው ብትሉት ራሱ ያስቀመጠው እኔ በልሳን ስጸልይ ሰዓታቶች አይደለም ጸልየው አለ ቀኖች ነው መጸልየው ጳውሎስን ከጸሎት በልሳን ለማውጣት እንዴ ሰዓት ደርሰው አላትለውም ማክሰኞ ሆነ ሩብ ሆነ ነው የምትለው ዝም ብሎ ምን ላል ማለት ቢያ ታንጋ ያበራ ሳታ ለብራሶ ሜጋባ ያ ፋንታ ላቡስ ከማማማማማሳ መጽሐፍ ያነበባችሁ በልሳን መጸለይ ይቻላል እየሰራችሁ በልሳን መጸለይ ይቻላል እየሄዳችሁ በልሳን መጸለይ ይቻላል whatever you are you can ይካባሳታባ አእምሯችሁ ማይወስድ ነገር በልሳን መጸለይ ይችላልላችሁ ስጋችሁ በስራ ላይ ነው መንፈሳችሁ በጸሎት ላይ ነው በመንፈስ መሆን በጌታ ከመጣችሁ እንጂ አይን መጨፈን አይደለም እጅ ማንሳት አይደለም መንበርከክ አይደለም ይሄ በመንፈስ የሆነ ምልክት አይደለም ሮሜ 8 ስታይት ጌታን ከተቀበላችሁ ከሞታ እንደተነሳ ባመናችሁ ከዛን ሰዓት ጀምራችሁ በመንፈስ ናችሁ ነው የሚለው ጮብሎ ገብቻለሁ ይበል አንድ ሰው ገብቻለሁ
እኮ እስኪ በመንፈስ ነው ነው ጎኖቹ ይላል በምን ቆያህ ነው በመንፈስ ተው ነው Oh my God! ሲጮብላች ሁሌ በመንፈስ ነኝ ብሎ ስበላን በመንፈስ ነኝ ስጠጣን በመንፈስ ነኝ ሲጫወት በመንፈስ ነኝ ወደ ጌታ ከመጣው ጊዜ ጀምረው ጌታን ከተቀበላችሁ ጊዜ ጀምረው በመንፈስ መሆን አይን መጨፈን አይደለም ኤፌሶን 2:18 እኮ ገብተናል ነው የሚለው እስኪ ገብተናል ብሎ ዕብራውያን 12 ደርሳቸዋል እኮ ነው የሚለው ሆነ ሰው አሁን ንገባለን ይላል ዮሐን እጅራ ላይ ጮህት ከተሰማ ገባን ይላል ለለለ ንገተባለ ገብተናል ይላል እስኪ በክርስቶስ ሆኜ ገብቻለሁ ብሎ ጮብላች እዛው ደርሻለሁ ከዘር የሚመጣ በረከት አለኝ የኔ ዘር ራሱ ክርስቶስ ነው ወራ አሜን ዛሬ ምናየው እጎናቻለሁ ምስጥራት መናገር ተጀምራለ ብሎ ይሄ ምስጥር ብሎ ጀብላች ዓለም አታቀውም ሰዎች አያቆቱም ሰይጣን አያቆም ራስህም አታቀውም ሰጪው ብቻም ያቀው በልሳን መጸለይ ማለት ወልጨ ብለ ማዘር ላንጎጅ ሳይሆን ፋዘር ላንጎጅ ነው እዴ ካባሳ ታያ ፋሳ ታያ እስኪ ጮብላችሁ ሜድ ኢን ሄቨን ነው ወልጨብላችሁ ከሰማይ ተሰርቶ የመጣ ጳውሎስ ብራለ መጨረሻ ወደ ሰማይ ይሄዳል እስኪ ከሰማይ ተሰርቶ የመጣ ቋንቋ አለ ወልጨብላችሁ ቁም ነገር ያለው እንዲሰራ ተብሎ እንድትጠቀምበት ታስቦ ከሰማይ የመጣ ኢየሱስን ለአብ የለመነው ኢየሱስን ለአብ የለመነው ኦ ማይ ጋድ አሜን ቾ ፓራሳታ ያ ፓራሰ ማማባባባባሲያታ ፓባባባሳጋታ ለላባት ያሱ አንድ እግዚአብሔር ሰው አንድ ጊዜ በልሳን እየጸለይኩ አለ ድንገተኛው አለ ስተኛ በህልሜ ምን አያለው ቁጭ አልኩባት ስፍራ አንድ የሆነ ትልቅ እጅ በጣም ጥቁር እጅ መጥቶ አፌን ሲዘጋጅ በህልም አልማለው አለ እኔ ደሞ አለ እየጸለኩ ነበርኩና እንዴ ጸሎት አቋረጥኩ እንዴ በየሳስ ብለ ከኦሬው ተንቻለው ዛለ ፈየሱስ ብየ ተነሳዋል ከዛ ምን አለ መንፈስ እንዳትጸልይ በልሳ ሰጣን ማይወደው ካለ ከሰማይ የመጣ ቋንቋ ማይገባው እስኪ አንድ ሰው እዚህ ሆናችሁ ዝም ብሎ በማትሰሙት ቋንቋ 10 ሰዓት ይናገር ቦሪንግ ነው ጭንቀት ነው ፍርሃት ነው ምን እየተባለ ነው ስለኔ አንተ ሰው እንደዚህ በል ከዛሬ ቀን ጀምሮ ምስጥራት መናገር ፈልጋለሁ ይኸውላችሁ የጸሎት አርእስታችሁ በአእምሯችሁ አምጡና መንፈሳችሁ እንዲጸልይ ልቀቁት ይሄ ማለት አባት እናት ወንድም እህት ጎረቤት ዘመድ ከሆነ just ባሙራቹ አምጣቸውና ለመንፈሳቹ አርስጠሎ ስጡት ያው አንድ ሰው አባቱ ካሰበ አባት ያሰርከ ሪማ ሊቫስታ ጃላቫስተባ እዛ ላይ ሲጸልዩ የልሳኑ ቶን ይዩት ቶኑ ምን ያለ ነው እሱ ትንቢት ነው እሱ ቶኑ ራስ ቶኑ ምን ይላል እየተቆጣ ነው ወይ ቶኑ እየተደሰተ ነው ወይ ቶኑ ክብደት ይሰማሉ ቶኑ ላይ እዛው ልሳን ላይ መልእክት አለ በጌታ ባይ ልሳን ለእግዚአብሔር መናገር ብቻ ሳይሆን ልሳኑ ላይ እግዚአብሔር እናንተ ይናገራል በዛው በዘ ሴም ላይን አሜን ወይ ከዛሬ ቀን ጀምሮ በሉ ጨብላሽ አብዝቼ በልሳን እጸልያለሁ አባቴን እያሰብኩ እናቴን እያሰብኩ ወንድሜን እያሰብኩ ልጆቼን እያሰብኩ የደረሱ አልልም አልጨነቅም ስለነሱ ምስጥራት መናገር ይጀምራለሁ ኦ ሃሌ አንድ ሰው በእልልታና በጨብጨባ በጌታ እዚህ ጋር ሆናችሁ እዚህ ቤት ሆናችሁ ያው ቤታችሁ ሆናችሁ የትኛውን ስፍራ ያላችሁ አስፈላጊዎችና የሚያስፈልጋችሁ ሰዎች ኮንትሮል ማድረግ ይችላልላችሁ ነሱ አምራጅ ታመጡና ለብራሳታ ያቦ ለባሳያ
ማማማማ ሲያታባ ያባ ለቦ ለቦ ሳባባባባ ሲያታሳ አንድ ሰው ለምን አሜን አይል በጌታ በኢየሱስ። አንድ ጊዜ አንድ ሰው ወንድሙ በጣም ታመመና ፈልሳን ጸልይ አብዝቶ ወንድሙ ሲያስብ ከበደው። አየህ ይሄ መንፈስ እኮ ከባድ መንፈስ ነው። ከበደውና ምን ነው ይከበደኝ ይላል። ሪቪላስታ ጃላ ቦስት ከበደው። እዛኔ እንደተጨረሰ መታቆ ሲደወልላችሁ አይደለም ሲጻፍላችሁ አይደለም እዛ ቦታ ሆናችሁ ልሳናችሁ ወደ እልታና ምስጋና ሲያመራ ነው። እኛ መንፈሳውያን ነን። ነገር መስራት ያለብን መንፈስ ዓለም ላይ ነው። ሲደወልላችሁ ኔጌቲቭ ይሆን ሪዛልቱ። ስትጸልዩ ግን በእልታ ከጨረሰ ሪጀክት አርጉት። ያኛው አልገባህም ተጨርሷል ብሎ ተራአብ የደወይ ሲብራቫዳ ያካሳቦቲያ። እስከ መቼ ጸሎት ይጀምራል እንጂ አይቋረጥም? መጀመሪያው ነው እንጂ መጨረሻው አናቀው። እስከሚፈታ ድረስ ወደ ምስጋና ወደ መዝሙር ወደ እልልታ አካባቢ ከመጣ ምን ያለ ነው? ተጨረሰ ተፈጸመ ነገሩ። ከዛ እንብ ያለኝ አይደል ለካ ከባድ ነገር ነው። ጌታ ሆይ ማዲያባ ድንገት አለ እልልታ ካፌ ወጣለ። ኡፍ በየተኛው አለ በጣም ተደወላለ። ጉድ ነው ሰምተሃል አሉ። ምን ነው የሰማሁት? ወንድምህ ከሞት ተረፈ አሉኝ። ዛሬ እዚህ ጉባኤ ነው እጃቸው አንሱ። መሸፈን ያለብኝ ኤሪያ እንደገና መሸፈን ያለብኝ ኤሪያ መምታት ያለብኝ ኤሪያ እዚሁ ሆኜ ብሎ ጨብላችሁ አይካን በመንፈሴ ብሎ ጨብላችሁ በመንፈሴ ሁሉን አዋቂ ሁሉን አድራጊ ሁሉም አዋቂ ሁሉን አድራጊ መንፈስ ቅዱስ የሚባል በየትኛውም የዓለም ክፍል የሚደረገው የሚነገረው አስቀድሞም ያቅ በዚህ በመንፈሴ አለ እድል ከሰጠሁት እንድጸልይ ያደርገኛል። አንድ ሰው አሜን ይበል በጌታ አሜን። በልሳን የሚጸልይ ሰው በድንገት አይሄድም በድንገት አይወሰድም ድንገት ነገር አያጋጥመውም። ኦሬዲ ተሸፍ ኦራባዳ ያጋስ ቢኮሜ ታያ ሰርቶት ነው የሚወጣ። እረ አሜን ነው ወይ? ሰርፕራይዝ ሆናላችሁ። ይሄ መቼ ይሄ ምስከ በድንገት ገንዘብ ሊገባ ይችላል፣ በድንገት ሰው ሊደውል ይችላል፣ በድንገት የምስራች ሰማለ፣ በድንገት ረጅም ጊዜ ዘጋ። ከመቼ ስትሎ ኦሬዲ ልሳሉ ጨርሶታል። ነምበር 2 እስኪ በልሳን መጸለይ ወሎ ጨብላች እንደ እግዚአብሔር ፍቃድ መጸለይ ነው። ሮሜ 8:26 እስከ 28 ሐዋርያ ጳውሎስ እዚህ ጋር የሁሉ አማን ችግር ብሎ ጠይ አማኞች ቅዱሳን ችግር አላቸው ብሎ ምን ነው መጸለይ አንችልም? እስኪ በሉ አረ በሉ ዛ ብለዋል ጳውሎስ እኮ ነው መጸለይ አንችልም። መናገር እንችላለን አለ እግዚአብሔር ልብ እንዳለ አብ እንደሚወደው አይነ ጸሎት ግን አንችላትም ማለት። የብዙ አማን ችግር እኮ መጸለይ መመኮሩ ነው። ጳውሎስ ያለ አልችልም። እስኪ መጸለይ አንችልም በሉ። እግዚአብሔር ደስ እንደሚለው አይነ ጸሎት የስ የሚለው አይነ ጸሎት በፍጹም በእኔ ልብ ያለ አለ ጳውሎስ። አንደኛ ቆሮንቶስ 2:11 በሰው ልብ ያለ የሚያቀው በሱ ያለ መንፈስ ነው። አእምሯችን ያቀው መንፈሳችን ግን ምን አይነት ችግር እንዳለ ምን አይነት ሰላማዊ ነገር እንዳለ ያውቃል። እንዲሁ በእግዚአብሔር ልብ ያለ የሚያውቅ ሁሉ ምን ደስ ይለዋል ምን አይነት ጸሎት ይቀበላል የሚያውቅ ማን ነው አለ መንፈስ። እሱ ጋር ነበርና ከውስጥ ወጥቶ ወደ ውስጣችን ገባ አለ። እስኪ ከውስጥ ወጥቶ ወደ ውስጣችን ገባ እና ምን አለን? አረ ጸሎት ካላችሁ እኔ ለምን አልጸልይላችሁ ማለት እኔ ለምን አላሰልያችሁም? አብ ምን እንደሚወድ ምን እንደሚመልስ መቼ እንደመልስ አቋለው ተወደኝ አለ። የኛ ችግር እንቢ ነው ምንለውና እኛ እንሞክራለን። የኛ ችግር መጸልያችን ነው ያልኳችሁ ችግር። ጮብላች ከዛሬ ቀን ጀምሮ ሁሉን የምታቅ መንፈስ ቅዱስ የአብን ልብ የምታቅ የአብ ሐሳብ የምታቅ ፍቃዴን እሰጥሃለሁ ለመንፈሴ አጸልየው ሊብራ ሰባታ ያባራ ሲሉ መንፈሳችሁ እንዲያርጉ ይመረዋል። ራአሜን ነው ወይ? እንዲህ ነው ጋይድ ያርጋው።
ማይሳላባታ እግዚአብሔር ምን ይላል መሰላችሁ? የሰር ይላል ይሄ ጸሎት ልብ የተነካ ይላል። አታ አሜን። አንድ ሰው አሜን ይበል በጌታ በኢየሱስ። ሬድ ላይን የሚሉት አለ አሜሪካን ሀገር፣ ሬድ ላይን የሚሉት አለ ሶል። ዝም ብላችሁ ደውሉ ዋይት ሃውስ የሚያነሳችሁ የለም። ቴሌፎን ብታገኙ አክሰስ የላችሁም። ሬድ ላይን የሚሉት ግን ከኤምባሲዎችና ከነሱ ወኪል ቢደወል ይታወቃል ሬድ ላይን ነው። በቀይ ምልክት አለ ወዲያ መነሳት አለባችሁ። ቢዚ የለም ዛጋ ናት። ከነሱ አባል ከመንግስቱ የወጣ ነው። ሰማይ ላይ ስኮል ጨብላችሁ ሰማይ ላይ የሰዎች ጸሎት አልሰማም አለ እግዚአብሔር። የመንፈስ የጸሎት ነው ሰማ አለ አሜን። እሱ ሲጸልይ ሬድ ላይን ነው ለእግዚአብሔር። ቻያታላዴ እስኪ በልሳን ጸልያለሁ ብሎ ጨብላችሁ በልሳን ጸልያለሁ። ምን እንደሚያደርጋችሁ እንዴት አድርጎ እንደሚለው አውጣው ልነግራችሁ። አንድ ሰው ከዚህ ሀገር አሜሪካን ሀገር ቪዛ እንዳገኝ ብሎ ቢጸልይ ወደ እግዚአብሔር አብ ይሄድና መንፈሱ አብ ምን ይለዋል? ጊዜው አይደለም ሲለው አርእስ ጸሎት አጸልዮ ስለሌለ የሚያስፈልግ ያጸልያል ያጸልያል። እዚህ ሀገር መኪና ያስፈልገዋል ይለዋል እግዚአብሔር። ስለ መኪና ያጸል አትከስርም። ሊብራ ሰባ ታያ ባታ ታሳ አሜሪካን ሀገር መሄድ ረስተህ ማለት ነው። ሁለት ዓመት ከቆየ በኋላ ደግሞ አብ ምን ይለዋል? ጊዜው ነው አጸልየው ይለዋል። ሪብላ ፋሳ ታደ ቪዛ እኮ ተመታ ይለዋል። ደግሞ እዛ ያንተ ነገር ሰርፕራይዝ ይሆናል። ስለዚህ በአብ ፊት ስኮል ጸብላች በአብ ፊት ከመንፈስ ቅዱስ ጋር ከመንፈስ ቅዱስ የቀረበ ጸሎት የቀረበ ተሰሚነት አለው ተሰሚነት አለው። ሮሜ 8:26 ምን ብለን እንደምንጸልይ አናቅ። መንፈስ ቅዱስ ግን በገዛ ራሱ ቋንቋ ስለ ቅዱሳን ምን ያርጋል? ያማልዳል። ኦባታ ያሳታ ያሳ ከዛሬ ቀን ጀምሮ የምጸልየው ጸሎት ወልጨ ብለ ከዛሬ ቀን ጀምሮ የምጸልየው ጸሎት ኢፌክቲቭ ነው ኢፌክቲቭ ነው መልስ ያለው ነው መልስ ያለው ነው። ኑሮዬ ሰርፕራይዝ ነው የሚሆነው ኑሮዬ ሰርፕራይዝ ነው የሚሆነው። ኦ ማይ ጋድ አያችሁ። ሶስተኛው ነገር የምናገረው በልሳን ስንጸልይ ደንበኛ የሆነ ውጊያ ነው የምናካሄደው። ጨለማ ዓለም ላይ ምን እንደሚሰራ የሚያቀኛ አይደለም እሱ ነው። ኤፌሶን 6 ኖርማል ስታይት ቁጥር 18 ሰባት አይነት ተጠርቀ አስቀምጣዋል። ካስቀመጣቸው ተጠርቀ መጨረሻ ብቻልን ካላችሁ እሷ ምነች? ሁሉ ጊዜ በሁሉ ቦታ በመንፈስ እየጸለያችሁ ምን እንደሚያጋጥም የት ቦታ ላይ እንዳጠቃና እንደሚያጠቃ አታቆምና ሊብራ ሳባዶባት ያካሳባ ደሜንቶ ማሳብራስታ ሳፓ የሆነ ቦታ ላይ የሆነ ነገር ይፈርሳል። ራአሜድ ሊብራ ሳንታያ አንዳንድ ጊዜ ለዚህ ነው ስትጸልይ መንፈሳችሁ በማህል ቆጣ ቆጣ የሚለው መንፈስ ዓለም ላይ የሚደረው አክሽን ምልክቱ ነው። ቆይ እንደዚህ ብላችሁ አታቆም። ዝም ብላችሁ በልሳን የጸላችሁ ብሮፋ ሳታር ማነክታችሁ ነው እንደዚህ የምትቀሳቀሱ? እጆቻችሁ ወዲህ ወዲህ ይላል። ማን ነው የነካችሁ? መንፈስ ዓለም ላይ መንፈሳችሁ እንዲሁ ያደረገ ነው። ስለዚህ ነው አካላችሁ የመንፈስ ዓለም ነጸብራቅ ነው። እንዲሁ እየመታ ነው። አንዳንዱ ካራታ ይመታል፣ አንዳንዱ እዛ ጸሎት ሆኖ እኮ ነው። መንፈስ ዓለም ላይ መንፈስ የሆነ ካራታ እየሰራ ነው። ጎናችሁ አለ። ከዛሬ ቀን ጀምሮ ወለ ጨብለ ከዛሬ ቀን ጀምሮ የምታካሂደው የምታካሂደው መንፈሳዊ ውጊያ አለ መንፈሳዊ ውጊያ አለ። ደስ የሚለው ወለ ጨብለ ደስ የሚለው ያንተ ውጊያ ከድል ይጀምራል። ያንተ ውጊያ ከድል ይጀምራል። ያፋ ዳሳ ታ ያፋ። ስለዚህ ነው መጽሐፍ ያለው ወለ ጨብላሽ ስለዚህ ነው መጽሐፍ ያለው መልካም ገድል ተጋደል መልካምን ገድል ተጋደል። ገድል ውስጥ ገድል ውስጥ መሞት መሰዋት መሰዋት ስንክልና ስንክልና እንጂ መልካም ነገር የለም መልካም ነገር የለም። መልካም ገድል የተባለው መልካም ገድል የተባለው ከተጨረሰው ከተጨረሰው አንድ ጀግና አሸናፊ አንድ ጀግና አሸንፎ ካጨረሰው አሸንፎ ከጨረሰው ገድል ነው የሚጀምረው። ያንተ ወደ ገድል ነው የሚጀምረው። ሪዛልቱ ፖዚቲቭ ነው። ሪዛልቱ ስለዚህ ምን ተባለ? መልካም ገድል ነው ማለት አንዳንዶቻችሁ ቃል አወጣለሁ ከዚህ ቀን ጀምሮ አሜን። ከዚህ ቀን ጀምሮ አሜን። በእውነት ሰዓታቶች ብቻ ሳይሆን አሜን ቀናቶች ምጸልዩ ሰዎች አላችሁ አሜን። ጭስ በመንፈስ ብቻ ጀደዳችሁ አሜን። እይ ባራ ሳታይ ፔዶ ቤስ ተዘ ፒዲ ጊዲ ቢሲ ቾባ ታባ ቻካታ
ለብራ ሳባባባባ ሲያካታ ያር ኤ ካባባባባባ ሲያታካ ያሳት ዲኖ ሳባባባ ሲያካታ ሳጋ ኤልቫንዶስ ማታ ያሲንታሉስ ኤ ማባባባባባ ሲያካታ ሳያር ሃሌሉያ ጆ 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 ሪንዳል ፌደሌ ሳላባ ግሬስ ኤሌሌቬጋባ ያሳንታላ ሶቲያ ሃይራል ኤደደቤ ግሮስቶ ጆደቤጌቤጌቤ ሳባታያ ታይ ለበጎዶ ለበጋባ ሲያዛፕሩ ሳባቲያስ ኦ ሃሌሉያ ቾ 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 Hoven et de glos et de gasto jobe gabaya fat. Oh my god. Thank you. Iglush et de gabe staza protevi. Tanish ebede gasto ze pato bardia suma la baba baba siat ba yesus sum hone bacho amen baka ko resultu tayit nezi no ketekit gizi 15 daqiq wala belsan nzel yallen yo unet ndone ebetachu hone surprise samallachu amen le rej ke selachu ziu ziu yo cerasachu neger aratenyaw netip aratenyaw netip thank you eh bomb no zari aratinyo minnagero bomb no bo ustachu yetekemeta esat ikatatalen amen yewullachu uletenya timetos and ka aras ke sabat menfesawu luju no na mikir negero anta timetos frahat indallebe semichallo ala iyeferrahne qell ta bezalle bulo kalo bala min no yalo bantenna bennatenna bayat yenebrech imnet banta allech imnet bichaw turgum yellewunna yachi imnet menqasaqas allebat ala እንዴት ተቀሳቀስ ካለው እሳት እንደሚቀጣጠል ሁሉ መንፈስህ ላይ አቀጣጥለው እስኪ አቀጣጥለው ወለጨ ብላች የሆነ ሰው በልሳን ሲጸል የሆነ እሳት ይቀጣጣላል በሆነ ስፍራ ላይ ይቀጣጣላል ዛሬ አንድ ነገር ልበላችሁ ይኸውላችሁ ወኻሪያ ምን ነው የሚባለው ቀበሮ በጣም ደካማና የፍራት ምልክት ነች አይደል ኢየሱስ የተናገረው ስለ አይሁድ ስለ ሄሮድስ ለቀበሮዋ ንገሩት ነው ያላደል ቀበሮዋ ንገሯት ዛሬ አጋን ተወጣለው ነገ ፈውሳለው ሶስተኛ ቀንም ኃይል የለሽም ቀበሮነሽ ራሴ ነው አሳልፈም ሰጥቻለሁ ግን በጣም ቀበሮ የፍራት ምልክት ሆና ያለች መጻፍ ሲናገረ እንደዚህ ይላል ሲምሶን እስክበለው ሲምሶን በጠላት ምድር ሲልካቸው ቀበሮዎች ምን ያረጋቸው ጭራቸው ላይ እሳት ነው ያላከላቸው እሳት ለቆሶ ሲልካቸው እንዳለ ጠላት ነው ያወደሙት የሆነ ሰው የሆነ ድካም ሊኖረው ይችላል ይሄ እሳት ስለተሸከም ካቀጣጠለው ግን ጃንት ነው የሚሄደው ጃን ድካም ሊኖራችሁ ይችላል ስንፍና ሊኖራችሁ ይችላል በሆነ ሳይት ያልተስተካከለ ነገር የምትሉት ይሄ እሳት ሲቀጣጠል ግን በሆነ ቦታ አይናችሁ ሆነ ነገር ነው ብታረ አሜን ንሜጋባ ሬባባባባ ሲያታካሳ ይሄ ካባባባባ ሲያታካራዲ ኦ ማማማማ ሲያካት ኤል በላቸው መጨረሻ ሶሪ በልሳን መጸለይ እስክበሉ በልሳን መጸለይ ይሄ መጽሐፍ በትግርኛ ስለሆነ ተበትነዋል ተጽፈዋል ግን ትግርኛ ስለሆነ ነው ከአስሩ መጽሐፍ አንድ ነው እና በቅርቡ ኢትዮጵያ እንገባለን ባይዘው ስለዚህ መጽሐፉ እንዳለ ልጽፋለን ማለት የእግዚአብሔር ሰዎች ስላሉ እነሱ የከፈቱ በር ገብተን ነው እናገለግለው እነሱ የላቡት የደከሙት በር ገብተን ግን እናገለግላለን በልሳን መጸለይ ማለት ስለራስ መናገር ነው አንደኛ ቆሮንቶስ 14:28 በልሳን የሚጸልይ እስከወሉ በልሳን የሚጸልይ ለራሱና ራሱንና ለእግዚአብሔር ይናገር ለእግዚአብሔር ይናገር ለራስ ደስተኛ መሆነ ድልነሽ መሆነ ራስ መሆነ ምትናገርበት አንድ መንገድ ምንድነው ልሳን እኔ ኮንፌስ አልችለውም እግዚአብሔር ቃል አልሸመድድም ካልክ ዝም ብለ ብቻ ሪያፖን ደስ ይባላ ሲያታ
ለራስህ ተበያሶ ቶፐ ስለራስህ እየተናገርከው ነው። ያዕቆብ 3ኛ ምዕራፍ ከአንድ እስከ 10 እንደዚህ ይላል። ጮህ ብላችሁ ይበሉ ባካችሁ። የመርከብ መጨረሻ ትንሽዋ ሴካን ትወስናለች። የፈረስ መጨረሻ ልጓም ይወስነዋል። ልጓም ይወስነዋል። የዱር መጨረሻ የዱር መጨረሻ ትንሽ እሳት ይወስነዋል። ትንሽ እሳት የናንተ መጨረሻ የናንተ አንደበታችሁ ይወስነዋል። አንደበታችሁ እዚ ስለራሳችሁ ዴስቲኒ ምትናገሩ እንደምትሉ ሪያም ብላ ሲላቭ ሬ ሳባባባ ቻካሴታ ኤላባባባ ምን ይያልከ ነው የተባረኩ ነኝ ድልነሽ ነኝ ቃሉ ወላይ ይያወጭከ ነ ሊብራሰ ደደደበይ ሳባ ስኪዛ ፒጋሬሳ ሳሶባራታ እንዲሁ ይሆንባቸዋል። አሜን። ጮብላችሁ እንደዚህ በሉ ቁልፉ እኔ ጋ ነው ያለው። ቁልፉ እኔ ጋ ነው ያለው። አንተ ጢሞቴዎስ ሆይ እስክበሉ አንተ ጢሞቴዎስ እጅ በመጫን እጅ በመጫን ባንተ ውስጥ የተቀመጠ ባንተ ውስጥ የሆነ ቦምብ አለ። የሆነ ቦምብ ዛሬም መከረግን አለው። ጠላት አካባቢ ስላለ ጠላት በዚህ ላይ ያ ቦምብ ያን ቦምብ መፍታት ይገባሃል። መፍታት ይገባሃል። ቦምብ እስከሆነ ጮብላችሁ ቦምብ ካልተፈታ ካልተፈታ የህፃኖት መጫወቻ ይሆናል። በበሽታ ተመትቻለሁ በመርገም ባጋንት ለሊት የሆነ ነገር አቀፈኝ ማሚሉ ለአማኝ ይቻሉ ማይገባ ይው ቦምብ ይያለው ማለት ነው። ከዛሬ ቀን ሊፈታ ነው። አሜን። ጃታ ባሳታ ያ ባሳታ ያ እስኪ አንጮ ብላች በልሳ ጸልይ ብቻ ጮ ብላች በልሳ ጸልይ ማታያ ዳይ አባጋባ የሆነ ነገር ይሆናል ዛሬ ብቻ ሊበር እደደ ጎጎጎ ሳይ ፓሪስ ቻይ ባጋጋጋጋጋ ቦሳባታ ያራ ላይ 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 ቻይ ሂል ፖላ ሳጋታ ያ ሰጀከራዲያ ላይባስ እደደ ጎ ሳባ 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 ቻይ ባጋጋጋጋጋጋጋ ሲያታያ ሄይበል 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 ቻይ ወለ ቬጋዳጋ ሲፌንዶሎ ቼቬጋሳይ ቻንቶ ለቬጋባያ ቫንታ ሄይ ባጋጋጋጋጋ ሲያቶሊያ ጃሉፋ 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 ዳንተር መገለበጋ ሲቶበጋባያ ቻንቶበጋባጋባ ሲሎ ቻንቶባ ራጋይ እደደበጋባጋባ ሲያታላ ታይ ማባባባባባ ሰይባ ለክራስ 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 ዲቦል እለለበጋባጋይ ሳይቶበጋባያ ለብሮሳ ባባባባ ሲያካ ቾሊቫረን እደደበካስቶስ ባሊያ ቻንቶለበጋባጋባ ሶይ ሊቮ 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 ቻይላዮ ራባባባባሲያገ ቺ ባባባባባሲያካቶስ ኤይ ኮሎቬጋባሲያታ ጃቦሪያ አገዳ ሳሐበሬታ ካብ ኬብሮን ዓለም ለኻዊ ሐዋርያዊ አገልግሎት ሐዋርያነሽን ካብ እለት ሓደ ወርሒ ሓሙሽተ ጀሚሩ አገደስቲ አርእስታትን ኣብ ኣመንቲ ዘሎ ሕቶታት ክምልስን ከምኡውን من اختتات ابي يوتيوب كزركح مخانو ان حبرنا تخافلتنا يزبرخط نموتكونو ابوستل حنشم ايتوبيا لكم سابسكرايب كتقوبرو كوم اون كلو سلك من اختتات اب فيزيو خصحكم انتي دول كتوقو اتخنا نحطت توسخي حبريتا تسبيت مزحاس خونا حدش مزقبات مرتي مزحف كدوس كيرون ابزحالفة تجميرو اللو إلنا كمس حبرنا الجون كساب قلت إسران حموشتن ورهي حموشتك تسنح مخانو كنحب ركم نفتو استفلالي حاناتن ميون فلتات قال املاح زحزت ورحاوت مسحيت برهان مركاب بالسعد تليفون وايميل توكسنا